ሰላም ሰላም ውድ ተመልካቾቻችን አህመድ ይባላልሁኝ ዛሬ ኤግዛምፕል ነው የምንመለከተው አንድ አምስት ጥያቄዎችን ነው የምንመለከተው በዚህ አጋጣሚ ላይክ ሼር ሰብስክራይብ ማድረጋችሁ እንዳይለየን ማለት ነው ወዳለን ማለት ነው ወደ ኤግዛምፕላችሁ ወይም ወደ ጥያቄያችን ስንመለስ ምን እንደሚለን let set a is equals to this one ነው የሚለን 1 2 3 4 5 የያዘ ስብስብ ነው a የተሰጠን b ደግሞ ምንድነው b is equals to or set b is equals to the set of containers 0 1 2 3 4 i mean 3 5 6 ነው የተሰጠን ከዛ ደግሞ c ደግሞ ምንድነው የተባልነው set c is equals to the set of containers 3 and 9 ነው የተባልነው ማለት ነው ከዛ በኋላ እነዚህ ሴቶች ከተሰጡን በኋላ ፈልጉ የተባልነው ምንድነው የመጀመሪያው ምንድነው the symmetric difference between a and b ነው የሚለን b ደግሞ ምንድነው የሚለን the symmetric difference between a and itself ነው የሚለን ያ ማለት a delta with a ማለት ነው c ደግሞ ምንድነው የሚለን b less a ፈልጉ ነው የተባልነው d ደግሞ ምንድነው c cross with under the bracket a delta b ነው የተባልነው e ደግሞ ምንድነው b less a cross with this one is under the bracket cross with c ነው የሚለን ማለት ነው እንግዲህ ያንዳንዱን አብረን እያየን እንሄዳለን ማለት ነው ልብ በሉ የተሰጡን a ማለት ይሄኛው ነው የተሰጠን set b ደግሞ ይሄኛው ነው የተሰጠን c ማለት ደግሞ ይሄኛው ነው የተሰጠን ልብ ማለት ይጠበቅብናል ዘን ወደ መጀመሪያው ስንሄድ ምንድነው እንግዲህ ስለ a delta b ስናወራ ማለት ነው a less b union with b less a ማለት እንደሆነ እናቃለን a delta b ማለት ነው ልክ በዚያው መልኩ እየሰራን እንሄዳለን ማለት ነው ኦኬ ጊቭናችን እስቲ እናወጣ መጀመሪያ ላይ ጊቭናችን ምንድነው set a አለ set a is equal to this one ብለን እንጽፋለን ዘን set a is equal to this one ብለን እንጻፍን ማለት ነው 1 2 3 4 5 ማለት ነው set b ደግሞ እንደዚሁ 0 1 2 3 5 6 ብለን እንጽፋለን ማለት ነው this one ማለት ነው ከዛ ደግሞ ሲን ደግሞ በተመሳሳይ መልኩ በዚህ መልኩ ጻፍን ማለት ነው ከዚያ በኋላ ምንድነው የተጠየቀነው ምንድነው የሚለው ነገር እንጻፍ ደግሞ የተጠየቀነው ምንድነው required እንልና a is equals to i mean a ላይ የተጠየቀነው ምንድነው a delta b how much ነው የተባልነው ፈልጉ ነው የተባልነው ፈልጉ የተባልነው ነው እየጻፍን ያለ ነው b ደግሞ ምንድነው a delta a is equals to how much ነው ሲም እንደዙ b delta i mean b less a ነው የተባልነው b less a ልክ በዚህ መልኩ ጻፍን ማለት ነው እነዚህ እንግዲህ የተጠየቀናቸው ነው እየጻፍን ያለ ነው ከዛ d በተመሳሳይ መልኩ በዚህ መልኩ ጻፍነው ከዛ ደግሞ e-ንም በተመሳሳይ መልኩ በዚህ መልኩ ጻፍን ማለት ነው ከዚያ በኋላ ምንድነው ወደ ሶሉሽናችን ነው የምንሄደው ሶሉሽናችንን እንግዲህ a delta b ማለት a union i mean a less b union with b less a ማለት እንደሆነ እናቃለን ዘን ያንን እያየን አብረን እንሄዳለን ማለት ነው እዚህ ላይ እንደምትመለከቱት ማለት ነው a delta b ማለት ነው a union b less a intersection b ማለት ነው በሌላ አነጋገር ምንድነው ይሄንን መጠቀም ትችላላችሁ ኦር ደግሞ እናንተ ግልጽ እንዲሆንላችሁ ይሄንን እንመለከት ልክ ይሄኛው አለ ይሄኛው a ነው ብለን እንሄድ ይሄኛው ደግሞ b ነው ብለን እንሄድና ይሄኛው b ነው ብለን እንሄድ ከዚያ በኋላ ምንድነው a delta b ማለት ነው አሁን የምቀባው ማለት ነው ይሄ a intersection b ነው ሳያጠቃለል ማለት ነው ይሄኛው ማለት ነው አሁን እየቀባውት ያለሁት ከዛ ይሄኛውን አሁን የተቀባው ማለት ነው ልክ እንደዚህ ይሄ እንግዲህ ምንድነው a delta b የሚባለው ማለት ነው ይሄን እንግዲህ በብዙ አይነት መንገድ ልንገልጸው እንችላለን የመጀመሪያው መንገድ ምንድነው a union b less a intersection b ማለት ነው ያማት ነው የ a union b ነገር ግን a intersection b ን ሳያጠቃለል ብለን ልንገልጸው እንችላለን ኦር ደግሞ ምንድነው a less b ማለት ይሄኛው የተቀባው በ a ፓርቲ ያለው ማለት ነው b ደግሞ b less a ማለት ደግሞ በ b ፓርቲ ያለው ይሄኛው ማለት ነው ዘን ሁለቶቹንም ዩኒየን ስናደርጋቸው ወይንም ስናቀላቀላቸው a delta b እንሰጡናል ማለት ነው ስለዚህ እናንተ በ a less b union with b less a በሚለው እናንተ ተሰሩታላችሁ ማለት ነው እኛ ግን አሁን የሰራነው ምንድነው a union b less a intersection b በሚለው ማለት ነው ሁለቶቹም ሜትሮች ግን ተመሳሳይ የሆነ መልስ ነው የሚሰጧችሁ ዘን a union b ማለት ነው a እና b እናቀላቀላቸዋለን ማለት ነው ዘን ሲቀላቀሉ ይሄንን ይሰጡናል ማለት ነው 1 2 3 4 5 0 6 ማለት ነው እነዚህን ሰጡን ከዛ በኋላ ደግሞ ምንድነው
A intersection B'nin kanısallem malat no. Kazustay A intersection B yohunu turuyenim. Yenna yebi yegara yohunu turun kanısallem malat. Yegara yohunu turun malat no. Andiz higgenyal, izlem andi genyal bilay malat no. Hulatın nümmerka tulat emna higgenyal, dezuremo bilay higgenyal. Zen sostun nümmerka, sostun ahunum ka enna ka bilay higgenyal. Zen they are intersection. Zen this one and 5 and this one 5 are intersection for both set A and set B ማለት ነው then እነዚህን ሴቶች እንቀነሳለን ማለት ነው እንግዲህ እዚህ ላይ እንደምትመለከቱ ከዚህ ቀደም ስንሰራው ስለነበረ ይሄንኛውን አንድን በዚህኛው አንድ አጣፉት ይሄኛውን ሁለት በዚህኛው ሁለት አጣፉት ይሄኛውን 3 አሁንም በዚህኛው 3 አጣፉት ይሄኛውን 5 ደግሞ እንደዙ በዚህኛው 5 አጣፉታላችሁ ማለት ነው ከዛ የሚቀሩት ከ A union B ውስጥ ማን እና ማን ናቸው 4 0 na 6 ይሆናሉ ማለት ነው then this one is a delta b የሚለው ይሆናል ማለት ነው እናንተ በምን እንድትሰሩ ትፈልጋለህ አሁን እዚህ ላይ በምን እንድትሰሩ ትፈልጋለህ የn ማለት ነው የn በምን እንድትሰሩ ትችላላችሁ a ብላችሁ less b ብላችሁ ማለት ነው a less b ታደርጉና a less b ምን እንደሆነ ከዚህ ቀደም ስለ ብዙ ጊዜ ስለዋራንበት ብዙ ማውራት አይጠበቅብኝም ከዛ በኋላ union እናደርገውና b less sorry b less ልበለና a ልበለው ልክ በዚህ form ሰርታችሁ ተመሳሳይ መልስ እንድታመጡልኝ እፈልጋለሁ ማለት ነው በዚህም ብትሰሩት ተመሳሳይ የሆነ 406 ነው ያዘ ስብስብ ነው የምታገኙት ማለት ነው ከዛ በኋላ ምንድነው b ደግሞ ፈልጉ የተባለው a delta a ነው የተባለው እንግዲህ a delta a ማለት ነው ቲዝ ኢምፒቲ ሴት ነው የሚመጣው ነገር ግን ኢምፒቲ ሴት መምጣቱን እንዴት እናቃለን የሚለውን ነገር አብረን ያያየን እንሰራለን ማለት ነው ኦኬ ቢ ስንመለከት አሁን ቅድም እንደነገርኳችሁ ማለት ነው ኤ ዴልታ ቢ ኢምፒቲ ሴት ነው የሚመጣው ዘለነትም እንደምትመለከቱ ነገር ግን እንዴት መጣ የሚለው ነገር አብረን እንመለከት ኤ ዴልታ ኤ ማለት ነው ኤ ዩኒየን ዊዝ ኤ ማለት ነው ምክንያቱም ኤ ዴልታ ኤ ነው የተባለው ሁለቶቹም ሴቶች ተመሳሳይ የሆኑ ሴቶች ናቸው ማለት ነው ዘን ዘ ሲሜትሪ ዲፈረንስ ቢትዊን ኤ ኤንድ ኢትሰልፍ ማለት ነው then a union b less a intersection i mean a union a ማለት ነው እዚህ ላይ less a intersection a ነው የሚለን ማለት ነው then እንግዲህ ከዚህ ቀደም እንደምናውቀው ምንድነው a union a ማለት ነው n ከራሱ ጋራ ብንቀላቀለው መልሶ ራሱ a ነው የሚሆነው ማለት ነው እንደዚሁም ደግሞ a intersection a ማለትም እንደዚሁ በተመሳሳይ ሁኔታ a ነው የሚመጣልን ማለት ነው የጋራቸው የሚሆነው ራሱ ሴቱ ነው ማለት ነው ምክንያቱም የሆነን ስብስብ ለራሱ ራሱ ኢንተርሴክሽን ነው የሚሆነው ማለት ነው ዘን a union b ማለት a ማለት ነው ዘን less ማለት እንግዲህ minus ማለት ነው ከዛ በኋላ a intersection a ማለት እንደዚሁ a ማለት ነው ዘን a less a ማለት ነው it is empty set የሚመጣው ለዚያ ነው ማለት ነው እንግዲህ ቢን በዚህ መልኩ ጨረስን ማለት ነው ከዛ አሁን ምን ሄደው ምንድነው ወደ ሲ ነው ምን ሄደው ሲ ምንድነው የሚለን b less a ማለት ሳ ምን ማለት ነው የሚለው ነገር ስንመለከት b less a ማለት ነው b minus a intersection b እንደሆነ ከዚህ ቀደም አውርተናል ዘን b ማለት ነው ሴት bን ልክ በዚህ መልኩ እንጽፋለን እዚህ ላይ እንደምትመለከቱት ማለት ነው ከዛ በኋላ a intersection b ማለት ነው የn እና የbን intersection እንጽፋለን ማለት ነው የa እና የb intersection a ላይ ልክ በዚህ መልኩ ስለጻፈን ሁለተኛ explain ማድረግ አይጠበቅብኝም ዘን 1 2 3 5 ያዘ ስብስብ አለ ዘን እዚህ ላይ እንመጣና ምን እናረጋለን አንድም በአንድ ታጣፉታላችሁ ሁለትንም እንደዙ በሁለት ታጣፉታላችሁ ሶስትንም እንደዙ ትመጡና በሶስት ታጣፉታላችሁ ከዛ ደግሞ 5ን እንደዙ በ5 ታጣፉትና ማን ይቀራል ማለት ነው 0 እና 6 ብቻ ይቀራሉ ማለት ነው ዘን 0 እና 6 ን ያዘው ስብስብ ምን ተብሎ ይጠራል b less a ተብሎ ይጠራል ማለት ነው ዘን b less a በዚህ መልኩ ጨረስን ማለት ነው ዘን ቀጣይ የምንሄደው ምንድነው ወደ d ነው የምንሄደው ማለት ነው አዲስ ነገር አሁን የሚኖረው ምንድነው ይሄኛው ነው ማለት ነው c cross with a delta b የሚለው ማለት ነው መጀመሪያ ላይ ልብ በሉ a delta b ን መጀመሪያ ላይ ሰራ ነው ቀላል የሚሆነልን ከዛ በኋላ c ን ከ a delta b ጋራ cross ማድረግ የሚጠበቅብን ማለት ነው cross ማለት ነው ካርቴሽያን ፕሮዳክት ብለን ከዚህ ቀደም ሌክቸር ላይ እንዳየነው ማለት ነው ያንን ነው የምንጠቀመው ምንም አዲስ ነገር የለውም ዘን በዚህ መልኩ እንስራ አሁንም ሲ ክሮስ ዊዝ ኤ ዴልታ ቢ ነው የተባለው ዘን ሲ ማለት እንግዲህ እዚህ ላይ የተሰጠን ስለሆነ ማለት ነው እዚህ ላይ ስለ የተሰጠን ነው ዘን 3 እና 9 አለ ዘን 3 9 ን ያዘ 3 እና 9 ን ያዘ ስብስብ ማለት ነው ክሮስ ዊዝ አደረግንና ኤ ዴልታ ቢ ማለት ደግሞ ልብ በሉ ኤ ላይ ስለሰራ ነው 406 ከዚህ
ከኤላይ ነው የወሰርነው ዘን እዚህ ኳርስቱ እናደርግና ከዚያ በኋላ ምን እንደይመጣለን የሚለውን ነገር እንመለከት መጀመሪያ ላይ መታረጉት እንግዲህ በክሮስ ግዜ ማለት ነው ወይንም ካርቴሽያን ፕሮዳክትን ስንማር ማለት ነው ወይንም ሌክቸሩን ስናየው ስሪን ከማን ጋር ክሮስ እናደርጋለን ከፎር ጋር እናደርጋለን ከዚያ በኋላ ደግሞ ምን እናደርጋለን ከዜሮ ጋር ክሮስ እናደርጋለን ከዚያ በኋላ ደግሞ ምን እናደርጋለን አሁንም ከስድስት ጋር ክሮስ እናደርጋለን ማለት ነው ከዛ ይሄን ከጨረስን በኋላ ደግሞ ይሄኛው 9 ደግሞ አሁን ከማን ጋር ክሮስ ያደርጋል ከፎር ጋር ክሮስ ያደርጋል ይሄኛው 9 አሁንም ከማን ጋር ክሮስ ያደርጋል ከ ዜሮ ጋራ ይሄኛው 9 አሁን በተመሳሳይ ሁኔታ ከማን ጋር ክሮስ ያደርጋል ከ6 ጋራ ክሮስ ያደርጋል ማለት ነው ዘን እንግዲህ የተሰራውን አብረን ነው 3 ክሮስ ዊዝ 4 ማለት ይሄው 3 ኮማ 4 አደረግና አንደር ዘ ብራኬት አስቀምጠን ይሄ አባስተን ያመጣ ነው ማለት ነው ወይንም ክሮስ አድርገን ነው ማባዛ ሳይሆን ክሮስ ነው ያደረግነው ማለት ነው 3 ከማን ጋር ክሮስ ተደረገ ከፎር ጋር ክሮስ ተደረገ ማለት ነው 3 እና 4ን በኮማ እንላያያቸውና በብራኬት ውስጥ እናስቀምጣዋለን ማለት ነው ከዛ ደግሞ 3ን እና 4ን አይ ሚን 3ን እና 0ን በኦርደር ፔር እናስቀምጣቸዋለን ማለት ነው በሌላ አነጋገር ዘን 3 እና 0 አድርገን በዚህ መልኩ አስቀምጠን ከዛ 3 6ን አደረግን ልክ 3 6 ማለት ነው ከዛ 9 ደግሞ ከአራት ጋር ኦርደር ፔር ተሰራለች 9 4 አደረግን 9 0 አደረግን በተመሳሳይ ሁኔታ መጨረሻ ላይ 9 6 ብለን ጻፍን ማለት ነው ይሄን እንግዲህ በኦርደር ፔር እና ያስቀምጠው ልብ በሉ ዝ ላይ ማለት ነው ዘን ይሄ ምንም አዲስ ነገር የለውም ቀላል ስለሆነ ዝ ላይ ብዙ ጊዜ ማጥፋት አይጠበቅብንም ኦኬ ወደ ኢነርሲ ኢ ደግሞ ምንድነው ቢለስ ኤ ተብለናል ከዛ ክሮስ ዊዝ ሲ ነው ተባልነው ይሄን በተመሳሳይ ሁኔታ ከዲ ጋራ ተመሳሳይ ነው ነገር ግን መስራት ስላለብን እንየው ቢለስ ኤ ማለት ነው ላይ የሰራ ነው አለ 0 እና 6 ነው ያዘ ስብስ ማለት ነው ዘን 0 እና 6ን በዚህ መልኩ ጻፍነው ማለት ነው ዘን ክሮስ አደረግነና ከማን ጋራ ክሮስ እናደርጋለን ከሲ ጋራ ማለት ነው ከሲ ጋራ ምን እናደርጋለን ክሮስ እናደርጋለን 3 ኮማ እናደርግና 9 እናደርጋለን ማለት ነው ዘን ይሄንን በተመሳሳይ ሁኔታ 0ን ከ3 ጋር ኦርደር ፔር ይሰራል ነው ያለው 03 ብለን ዝ ላይ ጻፈን 09 ብለን እንጽፋለን ከዛ ደግሞ እንደዚሁ 63 ብለን እንጽፋለን ከዛ 69 ይያል ጻፈን ማለት ነው ይሄን በአጠቃላይ ስብስቡ ምን ተብሎ ይጠራል ቢ ለስ ኤ ክሮስ ዊዝ ሲ የሚለው ይሆናል ማለት ነው ቀጣይ የምንመለከተው ኤግዛምፕል ምንድነው 3 ኤግዛምፕሎች አሉ በጣም ቀላላቸው ግዜ ስለማይፈጁ አብረን ከመጀመሪያው ኤግዛምፕል ጋር አብረው እንዲሄዱ ነው የፈለግነው ተመሳሳይ ምስለሆኑ ማለት ነው የመጀመሪያው ምንድነው ኢፍ ቢ ክሮስ ሲ ኢዝ ኢኳልስ ቱ ዚስ ዋን የተባለው እንግዲህ ቢንና ሲን ክሮስ እናደርጋቸው ውጤቱ ምን ያክ ምን የሚባል ውጤት ሰጠን ይሄኛው ማለት ነው ዘ ኦርደር ፔር 1 ኮማ 1 1 ኮማ 2 1 ኮማ 3 4 ኮማ 1 ከዛ 4 ኮማ 2 ተባል ከዛ ደግሞ 4 ኮማ 3 ነው ያዘ ኦርደር ፔር ያዘ ስብስብ ነው ተብለን ቢ ክሮስ ሲ ተሰጥቶናል ማለት ነው እንግዲህ ይሄን ከተሰጠን በኋላ ምንድነው ፈልጎ የተባለው ምንድነው ቢን ፈልጉ ተባል ከዚያ ደግሞ ሲን ፈልጉ ተባል ከዚያ በኋላም ደግሞ ምንድነው ሲ ክሮስ ቢሳ ምንድነው የሚሆነው ነው የተባለው ማለት ነው ዝላይ ልብ በሉ ቢ ክሮስ ሲ ነው የተባለው ፈልጉ የተባለው አይ ሚን ፈልጉ የተባለው ሳይሆን የተሰጠን ማለት ነው ከዛ ደግሞ ምንድነው ሲ ላይ ደግሞ ምንድነው ሲ ክሮስ ቢን ነው ፈልጉ የተባለው ማለት ነው ያ ማለት ኮሚቴቲቭ ነው ያደረግነው ማለት ነው የማቀያየር ባህሪ ማለት ነው እንግዲህ ስለ ካርቴሽያን ፕሮዳክት ስናወራ ኮሚቴቲቭን ያሟላል ወይስ ሳይሟላም የሚለውን ነገር እዚህ ላይ እናረጋግጣለን ማለት ነው በሁለተኛ ደረጃ ደግሞ ምንድነው if number of a cross b is equal to 18 ነው የሚለን እንግዲህ number of a cross b ማለት ብዛታቸው ማለት ነው a cross b number of elementsዎቹ ማለት ነው 18 ተሰጥቷል ማለት ነው ቢሆኑ የተባለው እንደዚሁም ደግሞ number of elements of a is equal to 3 ተሰጥቷል ምን ያክል አባላቶች አሉት የa ስንባል ደግሞ 3 ተሰጥቷል ማለት ነው ዘን ፈልጉ የተባለው ምንድነው የb አባላቶች ስንት ነው መሆን ያለባቸው ነው የተባለው ማለት ነው ይሄንን አብረን እንፈልጋለን በሶስተኛ ደረጃ ምንድነው if the order pair this one ማለት ነው 2x + 3, 10 ተባል is equal to the order pair 7, 3y + 1 ተባል ነው እንግዲህ ይሄ ምንድነው ሁለት order pairዎች እኩል የሚሆኑት መቼ ነው የሚል ጥያቄ ነው ማለት ነው እንግዲህ ከዚህ ቀደም equality of order pairs የሚል ተመልክተን ነበር በዚያ መልኩ ነው የምንሰራው then find the values of x and y ነው የሚለን እንግዲህ እነዚህ ሁለት order pairዎች እኩል እንዲሆኑ የx እና የy ዋጋ ምንድነው መሆን ያለባቸው ነው የሚለን ይሄንን አብረን ያያይን የምንቀጥል ነው የሚሆነው አሁን በቀጥታ ወደ solutionችን ነው የምንሄደው የመጀመሪያው ምንድነው
bin ነው ፈልጉ የተባለው እንግዲህ bin ለመፈልግ ምንድነው የመጀመሪያው order pairዎች ስለሆኑ ማለት ነው አሁን ይሄ b cross c ስናደርግ ምንድነው b elementዎች ምንድናቸው bx coordinate ለሚገኙት ማለት ነው ዘን እዚህ ላይ እንግዲህ ከዚህ ቀደም እንዳወራ ነው የመጀመሪያው ምንድነው x coordinate ነው የሁለተኛው ምንድነው y coordinate ነው ማለት ነው ስለዚህ በx coordinate ያሉት elementዎች በሙሉ ምንድናቸው ማለት ነው የ b elementዎች ናቸው ማለት ነው ስለዚህ የ a ወይንም በx coordinate ላይ የሚገኙት በb cross c ላይ ማለት ነው እነማን ናቸው አንድ አለ እዚህ ላይ ይሄኛውም አንድ ነው እዚህ ላይም አንድ አለ በነገራችን ላይ ተመሳሳይ ስለሆኑ አንዱን ብቻ ወስዳችሁ ነው የምትተውት ከዚያ ደግሞ ምንድነው እዚህ ላይ 4 አለ እዚህ ላይም 4 አለ እዚህ ላይም 4 አለ ማለት ነው ዘን ስጽፉ ምን ብላችሁ ትጽፋላችሁ 1 and 4 ብላችሁ ነው 1 the set of contains 1,4 ብላችሁ ነው የምጽፉት ማለት ነው ለምን ብትሉኝ ከዚህ ቀደም እንዳወራ ነው ሴቶችን ወይንም አባላቶችን ማለት ነው አባላቶችን ደጋግመን ስለጻፍናቸው አዲስ ኤሌመንት ይፈጠራል ማለት እንዳልሆነ ስላወቀን ማለት ነው ዘን 1,4 ብለን ብቻ ነው የምጽፈው ማለት ነው አንድ 3 ጊዜ ስለጻፍነው 3 ኤሌመንት አለው ማለት አይደለም ማለት ነው ተመሳሳይ የሆኑ ኤሌመንቶች አንድ ጊዜ ብቻ ነው መጻፍ ያለባቸው ብዙ ጊዜ ብጽፉት ራሱ ነው የሚሆነው ማለት ነው ራሱ ሲንግል የሆነ ኤሌመንት እንዳለው ነው ማወቅ የሚጠበቅብን so b is equals to 1,4 ብለን በዚህ መልኩ ጻፍን ማለት ነው ከዛ ደግሞ ሲን ደግሞ ለመፈለግ በተመሳሳይ ሁኔታ የሁለተኛው ኮርዲኔት ወይንም y ኮርዲኔት ብለን እናውቀው ማለት ነው y-ን እንመለከታለን እዚህ ላይ 1 አለ እዚህ ላይ 2 አለ እዚህ ላይ 3 አለ ከዛ ደግሞ እዚህ ላይም 1 አለ እዚህ ላይ 2 አለ አሁን እንግዲህ ዲጋሚ እየጻፍን ነው ማለት ነው ዘን እዚህ ላይ አሁን እንግዲህ 1 2 3 የሚሉት ናቸው ማለት ነው የሲ ስብስብ ማለት ነው ዘን በዚያ መልኩ እንጻፈው c is equals to the set which contains 1 2 3 ብለን እንጽፋለን ማለት ነው ከዛ በኋላ እንግዲህ ከ a እና ከ b ላይ ምንድነው b እና c set b እና set c በዚህ መልኩ ጨረስን ማለት ነው ከዚያ በኋላ ምንድነው የምንሰራው c cross b እንሳ እንዴት አድርገን ነው የምንሰራው የሚለውን ነገር እናያለን ማለት ነው c cross b ማለት ከዚህ ቀደም ስላየነው ብዙም አይከብደንም ዘን ሲ ክሮስ ቢን በቀጥታ ልክ እንጻፈው ሲ ክሮስ ቢ ኢኳልስ ቱ 1 2 3 ማለት ነው የሲ ዋጋ ነው ከዛ ደግሞ ክሮስ አደረገና ቢ ጋራ ክሮስ እናደርጋለን ቢ ማለትም እንደዙ ስላወቀን ማለት ነው ስለሰራ ነው 1,4 ብለን በዚህ መልኩ ጻፍን ከዚህ በኋላ ምንድነው 1ን ከ1 ጋራ ኮርዲኔት መስራት አይ ሚን ኦርደር ፔር መስራት ከዛ ደግሞ አሁንም 1ን ከ ፎር ጋራ ኦርደር ፔር መስራት ከዛ ደግሞ ትኩንም እንደዙ ከዋን ጋራ ከዛ ደግሞ አሁን ከፎር ጋራ እናደርግና ስሪም በተመሳሳይ ሁኔታ ከማን ጋር ይሰራል ከዋን ጋራ ይሰራል ከዛ ደግሞ አሁንም ስሪ ከፎር ጋራ ኦርደር ፔር ይሰራል ማለት ነው ከዛ ሁሎቹንም በስብስብ ውስጥ በሴት ውስጥ ልብ በሉ በሴት ውስጥ ስናስቀምጣቸው ይሄ ምን ተብሎ ይጠራል the cartesian coordinate of set the cartesian product of ማለት ነው c and b ብለን እንጽፋለን ማለት ነው ዘን 1,1 ኦርደር ፔር በዚህ መልኩ ጻፈን ከዛ ደግሞ 1,4 ይያን ልክ በዚህ መልኩ በሴት ስብስብ ወይንም በስብስብ ውስጥ ስናስቀምጠው c cross b መጣለ ማለት ነው ልብ በሉ እንግዲህ አሁን ይሄን ሙሉን ላጥፋውና ይሄኛውን ስብስብና ይሄኛውን ስብስብ ትመለከታላችሁ ማለት ነው ይሄኛውን ስብስብና ይሄኛውን ስብስብ ስትመለከቱ ተመሳሳይ ናቸው ወይስ አይደሉም የሚለውን ነገር ስንመለከት they are different then ይሄ ካርቴሽን ፕሮዳክት ኦፍ ዘ ሴት ምንድነው ኮሚቴቲቭ እንዳልሆነ በዚህ መልኩ አረጋግጠን ማለት ነው ምንም እንኳን ፕሮፐርቲውን ከዚህ ቀደም ያየነው ቢሆንም አሁን ይሄንን በኤግዛምፕል ደረጃ አረጋግጠን ማለት ነው ስለዚህ እስከ ሲ ድረስ ወይንም የመጀመሪያውን ጥያቄ በዚህ መልኩ ጨረስን ዘን በሁለተኛ ደረጃ የምንመለከተው ምንድነው if number of a cross b is equal to 18 ነው የተባለው number of element ማለት ነው 18 ተሰጥቷል ለማን የa cross b ማለት ነው ከዛ ደግሞ የተሰጠን ምንድነው number of a ተሰጥቷል ወይንም number of elements of set a ማለት ነው እዚህ ኳስቱ 3 ተሰጥቷል ዘን ፈልጉ የተባለው ምንድነው number of elements of set a ማለት set b ማለት ነው ዘን ይሄን እንግዲህ ከዚህ ቀደም እንዳወራ ነው ምንድነው በጣም ቀላል ነው numbers of elements of a cross b is equals to numbers of a times numbers of b እንደሆነ እናቃለን ስለዚህ በዚያ መልኩ ነው የምንሰራው we know that ይለናል numbers of a cross b ወይንም numbers of elements of a cross b is equals to numbers of a times numbers of b ማለት ነው ልብ በሉ እዚህ ላይ ይሄ times ነው የምናደርገው ማለት ማባዛት ነው እዚህ ላይ ይሄኛው cross ነው cross ማለት በኦርደር ፔር እንደሆነ እንድትገነዘቡልን እንላለን ዘን እንግዲህ ዝላይ ምንድነው numbers of a cross b ማለት 18 ተሰጥቶናል ዘን እዚህ ኳስ ተናረግና numbers of m ተሰጥቶናል 3 ማለት ነው ዘን 3 ሲባዛ numbers of b እንላለን ማለት ነው እንግዲህ እኛ ፈልጉ የተባለ numbers of b ስለሆነ ዝላይ ምን እናደርጋለን ማለት ነው of ዝላይ እንመጣና over 3 ዝላይ እንመጣና ሆነም over 3 እናደርጋለን ማለት ነው ዘን numbers of b ማለት ነው
እዚህ ኮለስቶ 18 ኦቨር 3 ይመጣል ማለት ነው ዘን 6 ማለት ነው ዘን ነምበርስ ኦፍ ኤሌመንትስ ኦፍ ቢ ማለት ነው የቢ ስብስብ ምን ያክል አባላቶች አሉት ማለት ነው 6 አባላቶች አሉት ማለት ነው ዘን በዚህ መልኩ ነው ይሄንን የምናገኘው ለማለት ነው ኦኬ እንግዲህ ሁለተኛው በዚህ መልኩ ጨርሰን ማለት ነው በጣም ቀላል ስለሆነ ሶስተኛውን የምንመለከተው ደግሞ ምንድነው ልብ በሉ ይሄኛው ኦርደር ፔር እና ይሄኛው ኦርደር ፔር እኩል ናቸው ነው የተባለው ምክንያቱም ይሄንን ኢኳል ሳይን መመልከት በቂ ነው ዘን እንግዲህ ኢኳሊቲስ ኦፍ ኦርደር ፔር እንደተመለከተው ምንድነው ሁለት ኦርደር ፔሮች እኩል የሚሆኑት ምን ሲሆኑ ነው x ከs ጋራ ወይም ከy ጋራ እኩል ሲሆን ማለት ነው ስለዚህ ምን እንመለከታለን ማለት ነው 2x plus 3 ከማን ጋር እኩል መሆን አለበት ከ7 ጋር እኩል መሆን አለበት ከዛ ደግሞ 10 ከማን ጋር እኩል መሆን አለበት ከ3y plus 1 ጋር እኩል መሆን አለበት ማለት ነው ስለዚህ በዚህ መልኩ እንስራው we know that ይለናል እንግዲህ እነዚህን order pairs እንመልከት a comma b order pair ማለት ነው እዚህ equals to the order pair 3 comma d እኩል የሚሆኑት ምን ሲሆኑ ነው a ከ c ጋር እኩል ሲሆኑ ማለት x ከ x ጋር እኩል ሲሆኑ ማለት ነው ከዛ ደግሞ ምንድነው b ከ ዲ ጋራ እኩል ሲሆኑ ማለት ነው ዋይ ከዋይ ጋራ እኩል ሲሆኑ ነው እነዛ ኦርደር ፔሮች ኢኳል ናቸው ብለን እናወራው ማለት ነው ስለዚህ ምን እናረጋለን በቀጥታ ነው የምንጽፈው ዘን 2x plus 3 is equal to 7 እናደረግነው ምክንያቱም ይሄኛው x coordinate 2x plus 3 is equal to 7 ብለን ጻፍ ምክንያቱም እዚህ ላይ ያለው x coordinate 7 ስለሆነ ማለት ነው በተመሳሳይ ሁኔታ ደግሞ 10 is equal to እናደርግና 3y plus 1 ማለት ነው ኦር ደግሞ ልታቀያይሩ ትችላላችሁ 3y plus 1 is equal to 10 ብላችሁ ትጽፉታላችሁ ማለት ነው እዚህ ላይ አቀያይረን ጻፍ ነው ከዚያ በኋላ ምንድነው 2x plus 3 is equal to 7 ከዛ በኋላ ምንድነው ይሄ በጣም ማይነር የሆነ ነገር ስለሆነ x1 ወይ x ዋጋ ስንት ይመጣልና 2 ይመጣልና እዚህ ላይ መጣችሁ 3y plus 1 is equal to 10 ታረጋግታላችሁ 1 ወደዚህ በኩል አምጧትና 9 ይመጣላችኋል ዘን 9 over 3 ይመጣል ዘን y ዋጋ 3 ይመጣልናል ማለት ነው ስለዚህ x እና y ዋጋ በቀላሉ ይሄን ይመስላል ማለት ነው x ዋጋ 2 ነው y ዋጋ ደግሞ 3 ሲሆን እነዚህ ይሄ ኦርደር ፔር ወይንም ሁለቶቹ ኦርደር ፔር እኩል ናቸው ብለን እናወራለን ማለት ነው ለዛሬ እዚህ ላይ ይበቃናል ሐሳባችሁ እንደዚሁ እንዳይለየን እንላለን ለዛሬ እዚህ ላይ ይበቃናል እናመሰግናለን